የኦሮሞ ጋሻና ጥላ የሆነው የኦሮሞ ነጻነት ሰራዊት ጠላት ላይ እርምጃ መውሰዱን አጠናክሮ ቀጥሏል በዚህም መሠረት መያዝ አስራ አንድ ሁለት ሺህ ሀያ አራት ከቀኑ ስምንት ሰዓት ላይ በምዕራብ ወለጋ ዞን በሐሩ ወረዳ ባሌ ባንታ ቀበሌ ውስጥ ከፋሽቱ ጦር ጋር ባደረገው ውጊያ በጥይቶች ማዕበል ጠላትን አብከንክኖታል በዚህ ጥቃት ላይ በርካታ የጠላት ኃይላት ሲገደሉና ሲቆስሉ ሁለት የጠላት ተሽከርካሪ መኪና በማጽዳት አስራ ሶስት የኬም ክላሽ ስድስት ቦምብና አንድ ሚሊዮን ብር ከጠላት ጀርባ ላይ በመፍታት ለኦሮሞ ህዝብ ትግል ገቢ አርጓል በሌላ ዜና በደቡብ ምዕራብ ሸገር ዞን ቶሌ ወረዳ አንድ ወጣት በአገዛዙ ወታደሮች በአሰቃቂ ሁኔታ ተገደለ የብልጽግና ጦር በመላ ኦሮሚያ በመሰማራት ንጹዋንን ማሰር መግደልና ማሰቃየቱን አጠናክሮ ቀጥሏል ይህም በማስመልከት ሚያዝያ 12 2024 ዓ ም በደቡብ መራብ ሸገር ዞን ቶሌ ወረዳ ሁሳ የመንደር ውስጥ ስሙ ያልተገለጸ ወጣት በአገዛዙ ታጣቂዎች በጥይት ተገሏል የፋሽቱ የብልጽግና መንግስት የኦሮሞ ልጆችን ከአንድ መንደር ወደ ሌላ መንደር ከአንድ ወረዳ ወደ ሌላ ወረዳ እያሰረ እየገደለ መሆኑን ምንጮቻችን ለአራት ኦሮሚያ ተናግተዋል በተመሳሳይ በሰሜን ሸገር ዞን ደራ ወረዳ አደር ከተማ አንድ ሲቪል በአገዛዙ ታጣቂዎች ተገደለ በቅርቡ በኦሮሚያ የተፈጸመው ግድያ እጅግ ዘግናኝ ነው በዚህም መሠረት መያዝ 12024 1 ዓ ም በሽር የተባሉ ከፖለቲካ ገለልተኛ ሲቪል ሰው የወሩ ነፃነት ሠራዊት ደጋፊ ናቸው በሚል ስም ከኢድ ሰላት አደባባይ ተይዘው በብረት ፊት ፍት የተገደለው ግለሰብ በግብርና ሥራ ላይ የተሰማራ ሲሆን ከፖለቲካዊ አቋም የራቀ ሰው ነው ያሉት ነዋሪዎች ያገዛዙ ዓላማ የዘር ማጥፋት ነው ብለዋል የወረዳው ህዝብ የብልጽግና ቡድንና አገዛዙ ባቋቋመው አማጺ ኃይል ከፍተኛ ስቃይ እንደደረሰባቸው ይታወቃል አክሎም በመስራቅ ሸገር ዞን ቦራ ወረዳ የፒፒ ሰራዊት የነዋሪዎችን ቤት አቃጥሎ በርካታ የቀንድ ከብቶችን ዘርፏል ብልጽግና በአሁኑ ሰዓት በመላ ኦሮሚያ ዘረፋ እስርና ግድያ እያወጀ በኦሮሞ ህዝብ ላይ የሚያደርሰውን ሰቆቃ አጠናክሮ ቀጥሏል ሚያዝ የአስር ቀን 2024 ዓ ም በምስራቅ ሸገር ዞን በቦራ ወረዳ በዳሎታ ማቲ በሚባልበት ቀበሌ ውስጥ የነዋሪዎች የቀንድ ከብቶች እንደተዘረፈ የገለጹት ምንጮቻችን የጥቃቱ ሰለባ የሆኑት ከአቶ ረጋሳ ደጋጋ ስር። 23 የቀንድ ከብቶች ከደበሌ ደጋጋ ሀርጊ ሳስር 25 የቀንድ ከብቶች ከይፋ ኃይሉ ደጋጋ ስር ቤት ሲያቃጥሉና ከሻንቆ ያኢ አንድ በሬ ማረዳቸው ታውቋል እንደዚሁም በዚህ ወረዳ የብልጽግና ጦር ንጹዋንን እያሰቃየ ይገኛል ከነዚህ መካከል የ32 ዓመቱ ይፋ ቢራ ደጋጋና ብሊሌ ይፋ ከለቻ የ16 ዓመት ንስት እንደሆኑ ነዋሪዎች ሎኤንኤም ተናግሯል። እንደዚሁም በመራባር ሲዞን በገደባ አሳሳ ወረዳ የጅምላ ግድያና ቃጠሎ እንዲሁም ህብረተሰቡ ለስርዓት እየተጋለጠ ነው የንጉሠ ነገስቱ ከፍተኛ ባለሥልጣኖች ሰላማዊ ዜጎችን ለመግደል እንደሚሰሩ ሁሉ መዋቅራቸውን ከወረዳ እስከ ወረዳ አስፋፍተው ግድያውን ቀጥለዋል በዚህም መሠረት በምዕራብ አርሲ በገደባ አሳሳ ወረዳ ሕዝቡ ከኢምፓየር ከፍተኛ ባለሥልጣናት ትእዛዝ እየተቀበሉ ካሉት መካከል አብዱርሃማን ነጌሶ ጀዋሮ የአይሜክስ ኃላፊ ጀማል ገለቱ ሥርዓድ እና ሙሳ ሽብሩ መረጃ ቀባይ የብልጽግና ፓርቲ የጥጆ ቄረንሶ ቀበሌ ዮሱፍ አብዱል የወጣቶች ሊግ ከጥጆ ቄረንሶ ቀበሌና ሁሴን አቡ የደህንነትና አስተዳደር ከጥጆ ቀበሌ ሰላማዊ ዜጎችን በመግደልና ህብረተሰቡን በማሰቃየት ግንባር ቀደም ሚና የሚጫወቱት መሆናቸውን ነዋሪዎች ገልጿል አያይዞም የወረዳው የኦሮሞ ህዝብ ከነዚህ ሰዎች ሊጠነቀቅና ለአርሶ አደር ቤተቃጠሎና ተቃጠሎና መጥፋት ተጠያቂ መሆናቸውን መዘንጋት የለበትም ብሏል በተጨማሪም በቄለን ወለጋ ዘውን በጋወቄ አንድ ሰላማዊ ሰው ሲገደል ሁለት ቤቶችን ጨምሮ ንብረቱ ተቃጥሎ ተዘርፈዋል ነዋሪዎቹ ሎየኔም እንደተናገሩት ብልጽግናና ታጣቂዎቹ በኦሮሞ ህዝብ ላይ የፈጸሙት ያለው ግፍ ተስፋ አስቆራጭና ለወደፊት ህይወታቸውም አሳሳቢ ነው አገዛዙ አባቶችን በመግደል ተንቀሳቃሽ ንብረቶችን በመዝረፍና ቤቶችን በማቃጠል የቤተሰብን እጣ ፈንታ አደጋ ላይ የጣለ ነው በዚህም መሰረት መያዝ 12 ቀን 2024 ተክሉ መስፈን የተባለ የአንድ ቤተሰብ አባት የሆነ ሲቪል ሰው በአገዛዙ ታጣቂዎች በተተኮሰ ጥይት ተገደለ አቶ ተክሉን በመኖሪያ ቤታቸው ከገደሉ በኋላ ሁለት ቤቶችን ከነሙሉ ቤት ዕቃዎቹ ያቃጥለው ሞተር ሳይክል ዘርፏል በአሁኑ ወቅት ቤተሰቦቹ ሰቦቹ ተበታት ነው ይገኛሉ ያሉት ምንጮቻችን ይህ ድርጊት ለሰላማዊ አርሶ አደር ማድረጋቸው ለሀገሪቱ እድል አሳሳቢ ነው ብለዋል በተመሳሳይ በምዕራብ ሐረር ጌዞን በሸነን ቀበሌ ውስጥ ሰዎች በጤና መድህን ስም እየተዘረፉ ነው በኢምፓየር ውስጥ በተፈጠረው ከፍተኛ የኢኮኖሚ ቀውስ የብልጽግና ቡድን እየዋጋ ግሽበቱ ህዝቡን ግራ በሚያጋባበት በዚህ ወቅት በግብርናና በጤና መድህን ስም በአመት ሦስትና ከዚያ በላይ ጊዜ ህዝቡን እየዘረፈ ነው ለግል ጥቅማቸው እንጂ ለአገር የማይቆረቆሩ ዘራፊ ካቢኔዎችን በማሰማራት ህዝቡን እያሰቃዩ ይገኛል ከሚያዝ 11 ቀን 2024 ዓ.ም ጀምሮ የስፍራው ካቢኔዎች ሚሊሻዎችን ወደ ሰዎች ቤት በማሰማራት በጤና ምድህን ስም ከእያንዳንዱ ሰው በሺዎች የሚቆጠሩ ገንዘቦችን በግዳጅ እየወሰዱ ነው እንደ ነዋሪዎቹ ገለጻ በአንድ ዓመት ውስጥ ብቻ በጤና ምድህን በግብርናና በአባይ ግድብ ስም ያልተገደበ ዘረፋ የተፈጸመባቸው መሆኑን ነዋሪዎች ሎየኔም ተናግሯል ወደ ውጭ ዜና ስናልፍ ኢራን በቅርቡ እስራኤል ላይ ጥቃት ትሰነዝራለች ብለው እንደሚጠብቁ ባይደን ተናገሩ የአሜሪካው ፕሬዝደንት ጆ ባይደን ኢራን በቅርቡ እስራኤል ላይ ጥቃት ሰነዝራለች ብለው እንደሚጠብቁ ተናገሩ ይህን ያሉት ኢራን በዚህ ወር መጀመሪያ ላይ ከፍተኛ የጦር አዛዦቿ ለተገደሉበት የአየር ጥቃት ያጸፋ ምላሽ ሰጣለች የሚለው ስጋት ባየለበት ወቅት ነው እስራኤል በሶሪያ በሚገኘው የኢራን ቆንስላ ላይ የተፈጸመው ጥቃት ኃላፊነት ባትወስድም ከጥቃቱ ጀርባ እንዳለችበት ይታመናል በዚህም ምክንያት በቅርቡ በእስራኤል ላይ ጥቃት ሊፈጸም እንደሚችል የአሜሪካ ባለሥልጣናት የቢቢሲ የአሜሪካ ጋር ለሆነው ሲቢኤስ ኒውስ ተናግረአል እስራኤል በበክሏ ራሷን ለመከላከል ዝግጁ እንደሆነች ገልጻለች ባይደንም ኢራን ጥቃት እንዳትፈጽም አስጠንቅቀል እስራኤልን ለመከላከል ቁርጠኛ ነን እስራኤልን እንደግፋለን እስራኤል ራሷን እንድትከላከል እንረዳታለን በመሆኑም ኢራን አይሳካላትም ብለዋል ፕሬዚደንት ባይደን በኢራን የሚደገፈውና በጋዛ እስራኤልን እየተዋጋ ያለው የፊልስጤም ታጣቂ ቡድን ሐማስ እንዲሁም በሊባኖስ የሚንቀሳቀሰውን ሄዝቡላን ጨምሮ በቀጠናው ያሉ ሌሎች ደጋፊ ቡድኖችም በእስራኤል ላይ ተደጋጋሚ ጥቃት ፈጽመዋል አርብ ለት ሄዝቡላ ከሊባኖስ ወደ እስራኤል በርካታ ሮኬቶችን እንደተኮሰ ገልጿል የእስራኤል መከላከያ ኃይል ቃል አቀባይም አርባ ሚሳኤሎችና ሁለት ፈንጂ ድሮኖች መተኮሳቸውን ተናግሯል በዚህ ጥቃት የደረሰው ጉዳት ያልተገለጸ ሲሆን የሌሎች አካላት እጅ እንዳለበት የሚጠቁም መረጃም ያለም። የአሜሪካ ባለስልጣናት እንደ እንደተናገሩት ይህ ድብደባ ኢራን በእስራኤል ላይ ትፈጽመዋለች ተብሎ ከሚጠበቀው ጥቃት የተለየ ነው የቢቢሲ የደህንነት ዘጋቢ ፍራንክ ጋርድነር ኢራን ሆን ብላህ መካከለኛዋ ምስራቅና የዋሽንግተንን ግምት እየጠበቀች ነው ብሏል እስራኤል ኢራን ለሊባኖስና ሶሪያ ላሉ ወኪሎቿ በስውር የጦር መሳሪያ እያቀረበች ነበረ ብላ ባመነችበትና በደማስቆ በሚገኘው የኢራን ቆንስላ ላይ ጥቃት ከተፈጸመ በኋላ የኢራን የደህንነት ተቋም ስለሚፈጽመው ያጽፋር እርምጃ ውይይት ሲያካሂድ ቆይቷል ሆኖም ኢራንም ሆነ ሰላጤው ያሉ ጎረቤቶቿ ሰፊ ጦርነት ማካሄድ አይፈልጉም በባር ሰላጤው ያሉ አገራትም ኢራን ተፈጽመዋለች ከተባለው ጥቃት እንድትታቀብ አስቀድመው ጠይቀዋል። ይህን ውጥረት ተከትሎ አሜሪካ ዩናይትድ ኪንግደም ህንድና አውስትራሊያን ጨምሮ ሌሎች አገራት ዜጎቻቸው ወደ እስራኤል ጉዞ እንዳያደርጉ አስጠንቅቋል ጀርመንም ዜጎቿ ኢራንን ለቀው እንዲወጡ ጠይቃለች የአሜሪካ የውጭ ጉዳይ መስሪያ ቤትም በእስራኤል የሚገኙ ዲፕሎማቶችና ቤተሰቦቻቸው ከቴል ኢየሩሳሌምና ቢርሸባ ውጪ እንዳይንቀሳቀሱ አግዷል የእስራኤል ጠቅላይ ሚኒስተር ቤንያሚን ደግሞ በእነዚህ ሁሉ ማሳሰቢያዎች ውስጥ የጦር ካቢኔ አባላቶቻቸው ጋር ተገናኝተዋል አንዳንድ እስራኤላውያን ኢራን ትፈጽመዋለች የተባለው ጥቃት እንዳላስጨነቃቸው ገልጸዋል ዳንኤል ኮስማን የተባለ እስራኤላዊ ለኤኤፍፒ የዜና ወኪል ሲናገር በሁሉ ማቅጣጫ በጠላቶች እንደተከበብን እናውቃለን ግን አልፈራንም አከባቢውን ተመልከት ሰዎች እየተንቀሳቀሱ ነው ብሏል የእስራኤል መንግስት ለህዝቡ ለሶስት ቀናት የሚሆን ውሃ ምግብና መድኃኒት እንዲያዘጋጁ ከመናገር ባለፈ አዲስ የሰጠው ምንም አይነት መመሪያ እየለም ሆኖም የአካባቢው ባለሥልጣናት የመጠለያዎችን ዝግጁነት መገምገምን ጨምሮ ሊፈጸም ለሚችለው ጥቃት እየተዘጋጁ እንደሆነ መናገራቸውን የእስራኤል ራዲዮ ዘግቧል ባለፈው ሳምንትም የእስራኤል ጦር ለወታደሮቹ የሚሰጠውን ረፍት ሰርዟል የአየር መከላከያውንም ያጠናከረ ሲሆን ተጠባባቂዎችንም ጠርቷል ከሁለት ሳምንት በፊት በደማስቆ በሚገኘው የኢራን ቆንስላ በተፈጸመው ጥቃት 13 ሰዎች ተገሏል። ይህም ከፍተኛ የኢራን የጦር መሪዎችን የሚጨምር ሲሆን ከእነዚህ መካከል በሶርያና በሊባኖስ የሚንቀሳቀሰው የኢራን ኩዱስ ኃይል አዛዥ ብርጌዳር ጀነራል መሐመድ ራዛ ዛሂዲ ይገኙበታል የበርካታ አገራት ባለስልጣናት ጦርነቱ ወደ ሌሎች አገራትም ይስፋፋል በሚል ስጋት ኢራን ጥቃት እንዳትፈጽም ለማግባባት እየሞከሩ ነው የአሜሪካው የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን በኢራን ላይ ጫና እንዲፈጠሩ ከቻይና ከሳውዲ አረቢያና ቱርክ ሚኒስተሮች ጋር ተነጋግሯል የጋዛው ጦርነት የተቀሰቀሰው ሐማስ የእስራኤልን ድንበር ጥሶ በመግባት አንድ ሁለት መቶ ሰዎችን ከገደለና ሁለት መቶ ሰዎችን አግቶ ከወሰደ በኋላ ነበረ በሐማስ የሚመራው የጤና ሚኒስተር ከሆነ ኦርነቱ ከተቀሰቀሰ ጀምሮ እስካሁን ከሰላሳ ሶስት በላይ የጋዛ ዜጎች ተገለዋል ይህ ግጭት እስራኤል በሰሜናዊ ድንበሯ በኩል በየቀኑ ከሄዝቡላ ጋር የተኩስ ልውውጥ እንድታደርግ አድርጓል በኢራቅና በየመን የሚገኙ በኢራን የሚደገፉ ቡድኖችም የእስራኤልን ግዛት እንዲሁም በኢራቅና በሶሪያ የሚገኙ የአሜሪካ ጦር ስፍራዎችን ለመምታት ሞክረዋል የየመን ሁቲዎችም በቀይ ባህር ላይ መርከቦች ላይ ጥቃት የሰነዘሩ ሲሆን ቢያንስ አንድ መርከብ ሰምጧል ይህም አሜሪካና ዩናይትድ ኪንግ ደም በየመን የሁቲ አማጽያንን ኢላማ ያደረገ የአየር ጥቃት እንዲፈጽሙ አድርጓቸዋል ሲል ቢቢሲ አስነብቧል